በባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ የተመረው የፌዴሪ የድጋፍና ክትትል ቡድን በሲዳማ ክልል ሐዋሳ ከተማ በትምህርት በጤና በሴቶች ወጣቶችና ማህበራዊ ጉዳይ እንዲሁም በፐብሊክ ሰርቪስና የሰዋብት ልማት ቢሮዎች በስድስት ወራት የተከናወኑ ተግባራት ሪፖርት ቀርበው ተገምግመዋል። ሪፖርቱ በቢሮ ኃላፊዎቹ የቀረበ ሲሆን የተሰሩ ስራዎች በስፋት ተብራርተው የሱፐርቪዥንና ድጋፍ ቡድኑም ሐሳብና አስተያየታቸውን ሰጥተውበታል። ቀደም አንደኛ ትምህርት ቤቶችን ለመገንባት እቅዳችን በአንድ አመት 100 ነበር። አሁን 51 ቅድም ያሳየዋችሁን አይነት ትምህርት ቤቶች ጀምረናል። 20ዎቹ አልቀው ተጠናቀው ስራ ጀምረዋል። አንዳንዶቹ ምረቃ የሚጠብቁም አሉ። 51 ተከናውኗል። የመጀመሪያ ደረጃ አዲስ ግንባታ ያው ብዙ ቀበላት ላይ ትምህርት ቤቶች ስለተዳረሱ አንድ ነው እቅዳችን፣ አንድ ፈጽመናል። የሁለተኛ ደረጃ ትምህርት ቤትም አንድ አቅደን አንድ ፈጽመናል። የመማሪያ ክፍል አዲስ ግንባታ እቅዳችን የነበረው 369 ነበር፣ 273 ነው አዲስ መገንባት የቻልነው። እድሳት 3770 ተፈጽሟል። አሁን እናንተ እንደ ሲዳማ ብድግ ብላችሁ ቅድም እንዳደረጋችሁት ትምህርት አድሶ ፈንድ ብላችሁ እንደጀመራችሁት፣ በእርግጥ በአገር ደረጃ ከላይ ወደታች የሚወርዱ መመሪያዎች፣ አዋጆች ቢኖሩም እኛ እያንዳንዳችን የመስሪያ ቤት ኃላፊዎች፣ አስተዳዳሪዎች የምንወስዳቸው እርምጃዎች ደግሞ ወሳኝ ናቸው። ሰው ነው አገርን የሚለውጠው። ኮሚትመንት ካለ፣ የፖለቲካ ቁርጠኝነት ካለ የሲቪል ሰርቪስ ሪፎርሙ ሁሉ ነገሩ ይሻሻላል። የተማሪዎች ምገባ ፕሮግራም በተመለከተ ስላልተገለጸ ሜቢ የተሰራ ስራ ካለ መስክን በምንሄድበት ጊዜ የምናየው ቢሆን የሚል ሀሳብ ነው ያለኝ። 2013 ላይ ነው ክልል ሆነን ወደ ስራ የገባ ነው እንደ አዲስ ክልል። በዛ ሰዓት በሲዳማ ክልል ውስጥ የማህበረሰብ አቀፍ ጤና መድን ተጠቃሚ የነበረው 18% ብቻ። ከ2013 18% በ2014 ወደ 39% ነው ያደገው። በዚህ አመት እስካሁን ባለው ስላላለቀ እስከ ዛሬ ባለው 72% አድርሰናል ማለት ነው። እንግዲህ ይሄ አጠቃላይ ያለቀ ሳይሆን በዚህ ደረጃ እስካሁን በዚህ አመት የመጣንበትን ነው። ባጭር ጊዜ ውስጥ ኦልሞስት 10 አመት ወይም ደግሞ ክልል ከመሆናችን በፊት ለ9 አመታት ሲነገረው የነበረን ማህበረሰብ፣ ለተመሳሳይ መረጃ ፋቲግ የሆነን ማህበረሰብ እንደገና በተለያየ አማራጮች ጠቀሜታውን እየነገርን ነው ወደ አባልነት ያስገባናቸው። ጤናም በተመለከተ አይ ቲንክ የሰራችሁት ስራ በተለይም የማህበረሰብ ጤና መድን አገልግሎትን ከነበረበት 18% ባለፉት 3 አመታት 72% ማምጣት ማለት ኢትስ ኤ ቢግ ሊፕ። ይሄ የሚያሳየው ምንድን ነው? እንግዲህ በሚቀጥሉት ጊዜ የምትሰሩት ስራ 100% የዚህን ካቨሬጅ ማምጣት እንደምትችሉ የሚያሳይ ነው። ይሄን ሞመንተም ይዞ በተሟላ መልኩ መስራት ያስፈልጋል የሚል ነው። 107,000 ወይንም ከ100% በላይ ወጣቶች እንዲሳተፉ ማድረግ ችለናል። በበጎ ፈቃድ የተሳተፉ ወጣቶች በጎ ውይይቱ ላይ እንዲሳተፉ የተለያዩ አደረጃጀቶችንም ተጠቅመናል። ለየም 775585 ወጣቶች በበጎ ተግባር ስራ መሳተፍ ይችላል ማለት ነው። ስንት ወጣቶች ነው ያለ፣ ስንቱ ላይ ነው የሰራ ነው የሚለውን አማጦ ወጣቶቹን ደግሞ ማወቅ እንደ ሀገር እንደ ሲዳማ ክልል አማጦ፣ እርግጥ ነው ባለን አቅም ያቀድን ሊሆን ይችላል፣ ግን ባጭርና በመካከለኛ አድርገን ሌሎች ፈንዶችንም ከውጪ ፈልገን እነዚህ ልጆች ከተለያየ ሱሳሱስ የማዳን ስራዎች ሰጥተን ከአደንዛዥ እጽ አምራች የሰው ኃይል ማድረግ ስለሚገባን ተከታታይ ስራ መስራት ይጠበቅብናል። እንደ ጅምር ጥሩ ነው፣ ግን ተከታታይ ስራዎችን መስራት ይጠበቅብናል። እንደ ሀገር በተሰሩና እየተሰሩ ባሉት የመንግስት አገልግሎት ማሻሻያና የሪፎርም ስራዎች ላይ በአባልነት ተሳትፈናል። ባለሙያዎቻችን ልከን ተሳተፈበት የፖሊሲና የአዋጅ ዝግጅት ላይ በመሳተፍ እንደ ክልል ድርሻችን የተወጣን ሲሆን እንደ ሀገር ተግባራዊ የሚደረገውን የሪፎርም ስራ በተመረጡት ተቋማት ለማስጀመር እና ለማስፋት የፖሊሲ እና የአዋጁን መጽደቅ እየተጠባበቅን ነው። አገልግሎት የሚሰጥባቸው ተቋማት ላይ አገልግሎት በመፈለግ ስንሄድ የህዝቡን እርካታ የምንለካበት ጊዜ ገና ዜሮ ላይ ነው ያለ ነው። የህዝብ ውይይትም በቅርብ ተደርጓል። አብዛኛው የሚነሳው ከአገልግሎት አሰጣጥ ጋር ታይዞ ያሉ የመልካም አስተዳደር ችግሮች ናቸው።
ይሄ ሪፎርም ደግሞ መጀመር ያለበት ሲቪል ሰርቪስን ሪፎርም ማድረግ መሰረተ ልማትን ማሟላትና አገልግሎቶችን ዲጂታላይዝ ማድረግ ነው። እሱን ማየት የሚያስችል ሪፖርት በሪፖርታችሁ ውስጥ ብታካትቱልን የሚል ነው። ሉካም ቡድኑ በሪፖርቱ የተመለከቱ ስራዎችን በቀጣይ ቀናት የመስክ መልከታ እንደሚያደርጉም ተገልጿል።